ለጌታ ይሁን ክብር ለጌታ ይሁን እግዚአብሔር ይመስገን እስቲ ጠንከር ያለችን ጸሎት አብረን እንጸልያለን አራፍትላላችሁ ሃሌሉያ ሃሌሉያ እግዚአብሔር ያምላካችን ስም የተባረከ ይሁን ድንቅ የእግዚአብሔርን ቃል ነው ስንሰማ የቆየ ነው ከነገር ደሞ አንድ ክፍል አነብና ጠንከር ያለችን ጸሎት እንጸልያለን በፊታችን ሁለት ነገሮች አሉ በነዚህ ሁለት ነገሮች ዙሪያ እንጸልያለን ክብር ለጌታ ይሁን ሃሌሉያ ሰይጣን ይሄ ዳይሜሽን እየቀየረ እዚህ ምድር ላይ አንዳንድ ስራ ይሰራል ዛሬ እናስቆመዋለን አሜን መንግስታትም ሰዎችም የመረጃ ሰዎችም መስከረም 30 ላይ ነው አደጋ አለ ብሎ ይፈሩታል 25 ጀምሮ ግን እሱ አይደለም ሰይጣን ትልቅና አደገኛ ድግስ ያዘጋጀ ያለው ከዛ አላፍ ብሎ ነው
ያን ድግሱን እናፈርሳለን። አሜን። እስኪ አሜን ትላላችሁ? አሜን። ድግሱን እናፈርሳለን። አሜን። እቅዱን እናፈርሳለን። አሜን። ከዚህ በኋላ በዚህ ምድር ላይ እንዲሆነ የሚባል ወሬ አይሰራም። ክብር ለጌታ ይሁን። ጌታ የምድርን ፊት አድሷል። አሜን ትላላችሁ? ግን የእግዚአብሔር ቁጣ ወርዶ የሚመታቸው አንዳንድ አጸዶች አሉ። እስኪ አሜን። የእግዚአብሔር ጆርዶ የሚመታቸው አጸዶች አሉ። እስኪ አሜን ትላላችሁ? ከዛ ውጭ ያለው ግን ትላንት ሌሊት አምላኬ ብዙ ነገር ያሳየኝ ነበር። ከእግዚአብሔር ጋር በጣም በብዙ መንገድ አውራ ነበር። ክብር ለጌታ ይሁን። አሁን የሚናገረው ለእናንተም ይህን ለሚሰሙትም ላይመስል ይችል ይሆናል። ብዙን ጊዜ እንደዚህ ነው። እግዚአብሔር አሰራር አይገባም፣ ለሰው ለፍጥረታዊ ሰው አይገባም። እናንተ መንፈሳዊ ሰዎች ናቸው፣ እናንተ ሊገባችሁ ይችላል። ምክንያቱም በዚህ ምድር ላይ በእግዚአብሔር መንግስት ውስጥ አራት ሰዎች አሉ። አንደኛና የመጀመሪያ ሰው ይሄ ቢዝነስማን የሚልን ነው። ቢዝነስማን አእምሮ ምኑ ይሄ በቢዝነስ በሀብት ዓለማዊ እንትን ነው። በእግዚአብሔር ቤት ውስጥ ነው ያለው። ስብከቱም ሐሳቡም ነገሩም እዛ ጋር ነው። በሚፈልገውን ካገኘ ሰላም ነው የሚለው። ልክ እንደ ሐናንያ አይነት ናቢያቶች። ሐናንያ የሚባል በባቢሎን ውስጥ እስራኤል ወደ ባቢሎን በተማረከች ጊዜ ኤርሚያስን ይገዳደር የነበረው፣ ምክንያቱም ባቢሎን ጥሩ እንጀራ አለ እንትን አለ እና ምንም አትሆኑም የሚል እግዚአብሔር የሚለውን ሐሳብ የሚሰጥ ኤርሚያስ እንዲጠነቀቁ እግዚአብሔር እንዲያውቁ አሁን ለባቢሎን መንግስት ነው የምትገዙ፣ አሁን ነጻነት ጊዜ ገና ነው ብሎ በሚልበት ጊዜ ቀንበር ከኤርሚያስ ላይ ቀንበር ወስዶ ሰብረው፣ አይ አሁን ነጻነት አለ የሚለው። ስለዚህ አስቸጋሪ ነው። በእንዲህ አይነት ለኤርሚያስ አስቸጋሪ ጊዜያት ናቸው እነዛ ወቅቶች። ምክንያቱም ማንም አያደምጠው። ንፋሱ ሲያይ ጥሩ ንፋስ ይመስላል፣ አየርን ሲያይ ጥሩ አየር ይመስላል። ልክ ጳውሎስ እንደተቸገረ መንገድ ሊሄዱ ወደ ሮም ሊሄዱ ከ270 ሰው ጋር እስረኛ ተጭነው በመቶለቂያ ዩሊያን መሪነት ወደ ሮም በሚሄድበት ጊዜ ጳውሎስ የሚያየው ባህር ላይ አስቸጋሪ ነገር ነው። ግን መቶለቂያ የሚሰማው አማካሪዎቹ ነው። ስለዚህ ጥሩ ንፋስ ይሁን ጥሩ ንፋስ አይተው፣ ዋ መንገዳችን ጥሩ ነው ሰላም ነው ነበር ያለው። ትንሽ እንዳለፉ ግን አደገኛ ነገር ነው የሆነው። በእንዲህ አይነት ወቅቶች እግዚአብሔር የሚለውን መስማት ከባድ ነው። የእግዚአብሔር ሰዎችንም ማደመጥ ከባድ ነው። ሰላም ነው ብለው እየዘለሉ እያመለኩ ያለ ለድንገት የሚከሰቱ ነገር እግዚአብሔር አንዳንዴ ለባሪያዎች ሰርጎ ገብ የአጥፊ ምክር የአጥፊ ስራዎችን ያሳያል። አሜን። ታዲያ ያን እንዲህ ነው ብሎ ማለት በጣም ይከብዳል። ቢከብድን ግን ሊሆን ያለው ይሆናል፣ እናልፈዋለን። እስኪ አሜን። ሊሆን ያለው ይሆናል። ኢትዮጵያ ግን ታልፋለች ባለ ውስጥ። እስኪ አሜን። ሊሆን ያለው ይሆናል፣ አይቀርም። ኢትዮጵያ ግን ወደ ከፍታ ትወጣለች። እስቲ ክብር አምጡ ለጌታ። ሃሌሉያ። ስለዚህ ያየሁት ነገር አለ። ምናልባት በኋላ እሱን ልናገር ይችል ይሆናል። ካልሆነም ደግሞ ከተቆጠብኩም አልፋለሁ። ግን የድል ዘመን አለ በፊታችን። እስኪ አሜን። የክብር ዘመን አለ። እናምለጣለን። ማምለጫዎች አሉ። እስኪ አሜን። ሊሆን ያለ ይሆናል። ዝናብም ይዘንባል። እስኪ አሜን። ዝናብም ይዘንባል፣ ወጀብም ይመጣል። ግን እኛ እናመልጣለን። የዛሬ 4 ወር 3 ወር አካባቢ 5 ነገሮች በዚህ ምድር ላይ ሊሆን ያለውን እናገር ነበር። አንደኛው ይሄ ምክንያቱም አይታወቅ እልቅት ሞት ነበር። አንዳንዶቹ የተለመደ ይላል፣ ሌላው ደግሞ ይሄ ጎርፍ ምናምን ታውቃላችሁ፣ የሚጠፋ ምድር ይሄ አሁን አለ። እሱ ገና አልጀምርም። አሁን ይሄ አዋሽ ሞላ ምን አይደለም፣ እንደዛ አለ። በጣም አደገኛ የሆነ ባልተጠበቀ ጊዜ አገርን የሚያጠፋ አደገኛ ነገር አለ። እግዚአብሔር ግን ምድሪቷን ይታደጋል። እስቲ ክብር አምጡ ለጌታ። ሃሌሉያ። እሺ እሱን በኋላ የምንጸልይበት ርዕስ ነው የምናገረው። ሁለተኛ የምንጸልይበት ርዕስ ሁለት ነገር ነው። አንደኛ ሊመጣ ያለውን ለመታደግ፣ ሁለተኛ እግዚአብሔር ሊለቅ ያለው በጎ እጁ ከመልካም እጁ ለትሑታን ለምድር ምስኪኖች የሚለቀቅ ረድኤታ። አሜን ትላላችሁ? እሱም በፍጹም ቅንነት በፊቱ ጸልየን እንወስዳለን። ከዛ አስቀድመን ግን አንድ ክፍል ላንብብ። የማርቆስ ወንጌል
مراف اسراولت قطر اسرا سدست كقطر اسرا مست جمرن بنت رو اصاب تاغيني اللاتشو انان تكاب بلاتشوم مامب تيشل اللاتشو انا كقطر اسرا سوش جمري اصابون ديازان بالو بنك جروم ليات امدود كفاريسايانينا ك هيريدوس وجن يهونوت ود ارسولا ماتتوم مامر هوي يسون فيت ساتادالا بونت يكزابير منجست تاستم رالنا اونتنيا اندهونا لمانم انداتادالا ناوكا لن لكسر كبر مستت تفكدو علينا ويس التفكدم لكسر كبر مستت تفكدو علينا ويس التفكدم انستن ويس انست الوت እርሱ ግን ግብዝነታቸውን አውቀው ለምን ትፈትኑኛላችሁ? ለምን ትፈትኑኛላችሁ? አየው አየው ዘንድ አንድ ዲናር አምጡልኝ አላቸው። እነርሱም አመጡለት። ይች መልክ ጽፋቱስ የማን ናት አላቸው። እነርሱም የቄሳር ናት አሉት። እርሱም መልሰው የቄሳርን ለቄሳር የእግዚአብሔር ለእግዚአብሔር አስረከቡ አላቸው። በርሱም ተደንቀው እነርሱም ተደንቀው አንዳች ሳይሉ ሄዱ ይላል። እዚህ ቦታ ላይ ሉቃስ የዘገበልን ያለው አንድ ወጥ ላይ ጌታ ኢየሱስ ክርስቶስን የሚከስበት የሚይዙበትን መንገድ ቢያጡት ከፈሪሳውያንና ከቄሳር የሆኑ ወይም ከሄሮድስ ወገን የሆኑት ጠብብ የተባሉ ሰዎች አሉ። በአይሁዶች መካከል ለምሳሌ ሄሮድስ ማለት ኤዶም ነው። ሄሮድስ ኤዶም ነው፣ የኤሳ ነገድ ነው። ወደ አይሁድ መጥተው ንጉስ የሆኑ በገንዘብ ገዝተው የኤዶም ኤዶም ወይም ሄሮድስ የሚሉት ጠብብ የሚባሉ አጥማጆች ወጥመድ የሚዘርጉ ሰዎችን ከፈሪሳይ ወገን አድርገው እንዲያጠምዱት በነገግር እንዲያጠምዱት በጥበባቸው ወጥመዱስ እንዲከተት ወደ ኢየሱስ ሸማቂዎች ላሉ። አሜን አሜን። እስ ወደ እሱ መጡና እንዲያሉት ከቄሳር ጋር ሊያጣሉት ከነገስታት ጋር ሊያጣሉት እንዲያሉት መምህር ሆይ አሉ። አንተ እውነትን የምታስተምር እማታደላ እማታደላ ለማንም ውሸት ማትናገር እውነት የሚያስተምር ደግሞም የእግዚአብሔር መንግስት ሰባኪ የእግዚአብሔር መንግስት አስተማሪ እንደሆነ እናውቃለን። ለሰፊት ማታዳላነ እውነተኛ መምርነ ስለዚህ እውነትን እንድትናገርልን እንፈልጋለን አሉት። እና ምን ላውራላችሁ ትፈልጋላችሁ አላችሁ። ለመሆኑ ለቄሳር ግብር እንድንገብር ተፈቅዷልን ወይስ አልተፈቀደ? እንስትን ወይስ አይንስት? አያችሁ ከባድ ወጥመድ ከባድ ወጥመድ። መረጃ አስቀምጣው ንግግሩን የሚቀዱት ንግግሩን የሚቀዱት አዋቂ የተባሉት አጥማጅ የተባሉትን አስቀምጣ በንግግር ሊያጠምዱት ነው፣ ከቄሳር ጋር ሊያጣሉት ነው፣ ከቄሳር ጋር ሊያጣሉት ነው። ከሄሮድስ ወገን የሆኑት ነው የመጡት። ጌታም እንዲህ አላቸው፣ እስኪ አሁን የምትጠቅሟት የምትለዋትን ገንዘብ አንድ ዲናር አምጡልኝ አላቸው። እስኪ አሜን እስኪ አሜን። 10 ሳንቲም አመጡት። መልኳ የማን ነው? ጽፈትስ የማን ናት? የዚች ሳንቲም መልክ የማን ነው? ጽፈትስ የማን ነው ብሎ ጠየቃቸው። ሃሌሉያ ሃሌሉያ። መልኩ ብሮ ላይ ያለው ፎቶ መልኩ የቄሳር ነው። ጽፋቱ ሃሌሉያ የቄሳር ነው። አሜን አሉት። እንኪያስ የቄሳር ለቄሳር የእግዚአብሔር ለእግዚአብሔር አስረክቧል። ተደነቁ፣ በንግግሩ ተገረሙ ይላል። እኔ አንድ ነገር ልጠይቃቸው፣ መልኩ የማን ነው? ጽፋቱስ የማን ነው? ስቴቭጎናቺ ያለ ሰው ዞር ብላችሁ መልኩ የማን ነው? ጽፋቱ የማን ነው? ወለስ መልኩ የማን ነው?
እስቲ መልክ የማን ነው አለች። ጽፈተስ ባንተ የተጻፈው ማን ነው አለች። ከብራን ተስከለ። አሜን። መልከውስ የማን ነው? ጽፈቱስ የማን ነው? መልኩ የማን ነው? ጽፈቱስ የማን ነው? አይ መልኩ የቄሳር ነው፣ ጽፈቱም የቄሳር። ታዲያ የቄሳር አይደለ የቄሳር? የእግዚአብሔር ለእግዚአብሔር አሰረከው። አነ እንዲህ ይሄን ቪዲዮ ወይ እንዲህ ይሄን ቪዲዮ አያል ያን ጊዜ ደቀ መዝሙርትም አለ የቄሳር አጥማጆችም አለ። ሃሌሉያ። ጌታ እንዲህ ቢል ይመስላል የቄሳር ለቄሳር የእግዚአብሔር ለእግዚአብሔር ስል እዚጋ ይሄው የእግዚአብሔርና ይሄው በሱ ላይ ያለ ጽፋት እሱ ለእግዚአብሔር ይሄ ለቄሳር አሰረከው ይመስላል የሚል ይመስላል። እስቲ በመንፈሳችን ቪዲዮ ተመልከቱ። እሱን የተመለከታችሁ መልኪ የማን ነው ማለት ነው? ጽፈትስ የማን ነው ማለት ነው? ማንን ነው የምትመስለው? አሜን። የተጻፈ በጽሁፍ ምን ያወራል ማለት ነው? ሰዎች እንዴት ያነቡታል? መጽሐፍ ቅዱስ ሲናገር እናንተ እምትነበቡ የእግዚአብሔር መልእክቶች ናችሁ አይደለ? በልባችን የተጻፋችሁ ለሰው ሁሉ የምትነበቡ የእግዚአብሔር መልእክት አይደላችሁ? ምን ይላል? መልክ ጽፈት ሁለት ልላይና ላሳያችሁ። መልክ የሚለው ነገር ምንድን ነው የሚያሳየው? አያችሁ መልክ ምንድን ነው? መልክ ገጽታ ነው አይደለ? መልክ ገጽታ ነው። መልክ ካራክተር ነው። መልክ አይደንቲቲ ነው። አሜን። መልክ ገጽታ ነው። መልክ ካራክተር ነው። መልክ አይደንቲቲ ነው። አንተ ኢትዮጵያዊ ነህ። አንቺ ኢትዮጵያዊ ነሽ። አንድ ቀን የሸወደች ልጅ አለች እዚች ጋር ናይጄሪያ ይመስላል። አላባበሷ ነው የሸወደች። መልኳ ስታይ ኢትዮጵያዊ ነው። አላባበሷ ግን ናይጄሪያ መሰለና እነሱም ያወሩትን ቋንቋ ፍለጋ ዲክሽነሪ ፍለጋ በመንፈስ ሄዱ። መልክ ማንን ይመስላል? ማንን ነው የምትመስሉ? ቀደም ጁሊያ በጣም ጠንካራ ቃል እዚህ ጋር ትናገር ነበር። አያችሁ በግ በግን ነው የሚከተለው። በግ ምንን ነው የሚከተለው? በግን ነው የሚከተለው። በግና ፍየል በአንድ ቤት ውስጥ ብታሳድሩ አይስማማም። ፍየል ሌሊቱን ሁሉ ስትጮህ ነው የምታድረው፣ ስትለፈልፍ ነው የምታድረው። በግ በግን ይመስላል። በጣም የበግ ባህሪ በጣም የገረመኝ የደነቀኝ ወንጌላዊ ገላው መልስ ተጠርተው በግ ይዘው ሄዶ ነበር። እኔም ናና በግ ብላ ብዬ ተጠርቼ ነበር። ሚዜዎቹ በግ ጭኗል ይዟል እና በግን ወስቶ መሃል አድርገው እነሱ ሲዘምሩ ጸጥ ብሎ ያያቸዋል። ሲዘሉ ሲጨፍሩ ጸጥ ወደ ግራ ወደ ቀጥ ብሎ ነው የሚያያቸው። በውስጤ እንባ ፈሰሰ። አይ በሸለቶች ፊት ዝም እንደሚሄድ ለመታረድም እንደሚነዳ በግ ከሰኮንድ በኋላ ሊታረድ ነው። አስታውሳ ማርታ አስታውሳሻል። ጸጥ ነው አልወረጭም፣ ወደዛ ሊሄድ አላለም፣ ወደዚህ ሊሄድ አላለም። ጸጥ ብሎ ያያል፣ ሲዘምሩ ያያል። በጉ ገመደልን በአንገቱ ልክ አምጥቶ በመሃላቸው አቁመዋል። ቀጥ ብዬ በጉ ነው ማየው። ውስጤ በእንባ ተሞላ። ወደ እሳ ወሰደኝ፣ ኢሳያስ ወደ ተናገረ ቋንቋ ወሰደኝ። ለካ እንዲህ ነበር እንደ በግ አላወቅኩም ነበር አልኩኝ። አያችሁ ዝም ዙሪያውን ከቦ በጣም ይዘምራሉ። ልጆች በእሳት ተነርተው የቤቱን ጣራ ቀዶ ሊወጡ ናቸው። አንዳንዶቹ ይዘላሉ፣ ያመሰግናሉ፣ ይዘምራሉ። ሙሽሮችም የሙሽራ ቤተሰቦችም ሁሉ መጣው በዝማሬ ያቀልጣሉ። እሱ ግን ጸጥ ብሎ ያያቸዋል። ፊት ፍት አያቸው። ልክ ከሰኮንድ በኋላ ሊታረድ ነው። የተዘገጀለትን ብላዋ የተዘገጀለትን መርደ እንደ ቁም ነገር አልቆጠረም። ረጭ ብሎ ነው የሚያየው በግ። በኋላ ረጅም ዝማሪያቸው በኋላ መጸለይ ሲያቅተኝ ሌላ ሰው እባክህ ጸልይና እስቲ ይሄን ወደ ውስጥ እንግባ
መጸለይ ሲላቀተኝ እኔ ነኝ ያ ወንድም እንድጸልይ አለ። ከታቻል በግ በግ እስቲ በግ በል እስቲ በግ አሚገርማችሁ በግ ሌላ ለምድ መልበስ አይችልም። ሌሎች ግን የበግን ለምድ መልበስ ይችላል። በግ የሌላን ለምድ አይለብስ። የፍየል ለምድ አይለብስ። የአህያ ለምድ አይለብስ። የውሻ ለምድ አይለብስ። ሌሎች ግን የበግን ለምድ ይለብሳሉ። በግን ለየት የሚያርገው ሌላ ለምድ መልበስ አይችልም። ስለዚህ ጌታ ሲያስተምር የበግን ለምድ የለበሰ አለ። የበግን ለምድ ሌሎች መልበስ ይችላሉ። በግን የሌላን ለምድ መልበስ አይችልም። አከብራንቱ ለጌታ። ሃሌሉያ። የሌላን ለምድ መልበስ አይችልም። በግ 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 ነው። ሌሎቹ ግን የበግን ለምድ መልበስ ይችላል። ፍየል የበግን ለምድ፣ ውሻም ድመትም የበግን ለምድ መልበስ ይችላል። በግ ለመምሰል ይሞክራል። በግ ግን ሌላ ነገር መምሰል አይችልም። ከበግ ባህሪ አስገራሚ አስደናቂ ካራክተሩ ሌላን ለመምሰል አይችልም። ከብራንቱ ለጌታ አይችልም አይችልም። በግ የሌላን ለምድ መልበስ አይችልም። ሌሎች ግን የበግን ለምድ መልበስ ይችላል። ስለዚህ ነው በግ መቀለሉ ሊሸወድ ይችላል ተብለው ጥንቃቄ የሚያስፈልገው። ሁለተኛ ከበግ ባህሪ አሚገርማችሁ ከበግ ባህሪ እዚህ ጋር አምጥተህ ብታስቀምጥ ጠረንን ያየ ይቆያል። ውጭ ብታወጣው እዛ ጭቃው ሳር ብታስቀምጥ ሳሩን እንጂ ያንተ ልቁን እንጻፍ ፍለጋ አይደለም። እንጻፍ ፍለጋ አይደለም። እስኪ አሜን። ሳሩን ነው ፍለጋም ይሄደው። የዛሬ 17 16 አመት ወር ወደዛ አካባቢ ነው እኔ ምራብ ደቡብ ምራብ ጅማ ላይ ነበር የመጀመሪያ አገልግሎት ሚኒስትሪ ሲጀመር እዛ ነበርና ትላልቅ ስራዎች ይሰራ ነበር። እና የተከራየ ነው አዳራሽ ከአንድ ሺህ ሰው በላይ አይዝም። እና በጣም ተጨናንቀው ሰዎች የጌታን ጸጋ ይከፈል ነበርና ከየቸርቹ ይመጣሉ። ሰዎች ይመጡና እዛ ይቀራሉ ይቀራሉ። ከዛ በኋላ ክስ ተጀመረ። አብያተ ክርስቲያናት ተከሰስኩኝ። በቃ ክስ ተጀመረ። በጎቻችን ሰረቀ ተብለን እና ስንወጣ ስንገባ ከባድ ነው። ክስ ተጀመረና አንድ ጊዜ አንድ ተሰብስበው ትላልቅ ቸርቾች አሁን ይከለከል ያለልምና እዛ ጋር ትላልቅ ቸርቾች በአብያተ ክርስቲያናት ወንጌላይን የሚባሉ እኔ ሲጀምር የመጀመሪያ ሚኒስትሪ ነው የጀመርኩትና በዛ ከተማ ሚኒስትሪ እኔ ብቻ ነበርኩ የጀመርኩት ለመጀመሪያ ጊዜ ነበር። እና ጠሩ። አንተ ሰው በሙሉ አንተ ጋር ሄደ ቸርቾች ባዶ አስቀረ ምንድነው ብሎ ክስ ጀመሩ። አይ እኔ ማንንም ነው ብያል ጠራው። በፉጨትም ባይንት ከሸም አልቀረው። ወደ እኔ መጡ። እዛ ቁጭ ብሎ ሲበሉ ሲበሉ በሯ ቃጭን ነበር። ሲገቡ ገቡ። ባልቶ ባልቶ ከጣቢው በኋላ መውጣት ቢሞክር እምቢ አላቸው። በሯ አላስወጣ ስል እዛ ቀሩ። ባልቶ ነው የወፈሩ። ታዲያ ምን ላድርግ ነኝ? ከብራንቱ ለጌታ እኔ አልቀሯቸው። ወደዛ ሲመጡ ቀጫጭኖች ነበሩ። ሲገቡ በሯ አስገባቸው። ሲበሉ ሲበሉ ሆዳቸው ጠገበና መውጣት ሲሞክሩ በሯ አላስወጣላቸው። እዛ ቀሩ አልኳቸው። ስለዚህ እኔ አለመጣሁ ማለት አንዱ ፍሪስ ነው ያለ እሱ ሰው። አሁን እዚህ ከኛም በኋላ ሳቸው ከዛ ቃሊዮት መጋቢ ነበር ፓስተር ቶማስ የሚባል እዚህ መጣው ሚኒስትሪ ከፍቷል። ሳቸው ፍሪስ አሉ ሰብሳቢ ነበር። በሳቅ ሞቱ ገባቸው። አይ እግዚአብሔር ይባርክ ወንድም በርናባስ በቃኛ እኛ ጋር ነው ጥፋት በቃ በጎችን መግባል ብለው ወደ ራሳቸው ተመለሱ። መጡ። ቀንበራቸው ተሰበረ። ስራታቸው ተፈታ። ጥሩ የእግዚአብሔር ቃል ተማሩ። መንፈሳቸው ወፈረ። ከዛ አለዳሉ። እኔ ምን ላል እኔ አልጠሯቸው። ፕሬዝ ጋድ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። በግ ከባህሪው አስደናቂ ባህሪ የፈለገ በወርቅ ያብረቀረቀ ህንፃ እዚህ ብታስቀምጠው አይሸጥም። ጭቃው ሳር ብታስቀምጠው ይፈልጋል። በግ የመስማት አቅሙ አንድ አቅጣጫ ብቻ ነው። እረኛውን ብቻ ነው የሚሰማ።
ረኛውን ብቻ ነው የሚሰማው። ስለዚህ ነው ጌታ ኢየሱስ ክርስቶስ በጎቼ ድምጽን ይሰማሉ? አሜን። ይከተሉኝማል አንድ መንጋ ይሆናሉ። የረኛቸውን ድምጽ በትክክል ያውቁታል። በትክክል በግ የምታረባ ከሆነ በግ የምትጠብቅ ከሆነ ሺህ እዚህ ጋር ሰዎች ቢመጣ ቢያወራ አይሰማም። ያንተ ድምጽ ግን ጆሮን ቆርቁሮ ይገባል፣ ይሰማል። አንተ አራመን በሉልኝ፣ ይሰማል። እረኛውን የሚሰማ ማን ነው የምትሰሙ? መልካችሁ ምን ይመስላል? በጎች ሆናችሁ ሌላ ለምድ መልበስ አትችሉ። ምናልባት ሌሎቹ የእናንተን ለምድ መልበስ ይችላል። እስቲ በግ ሆነ በግ ነኝ ቢልስ ከባድ ጉጃችሁ። በጎች ናችሁ? አዎ በጎች። በግ ከሆንክ መሆን ያለብህ በግ ነው። በግ ከሆንክ ሌላ ለምድ መልበስ አትችልም፣ አይመጣብህም። በስለትም ወደ አንተ አይመጣም፣ ግን ያንተን ለምድ ሊለብሱ ይችላሉ። ሌሎች ከባድ ጉጃችሁ። ጌታ ሆይ በሉስ፣ አንተ የበጎች እረኛ እንጂ የፍየል እረኛ አይደለም። እኔ በግ ነኝ፣ መልከ በግ መልክ ነው። ሌላ ለምድ መልበስ አልችልም። ሌሎቹ ሊለብሱ ይችላል ይነኝ፣ እኔ ግን በሉስ እረኛዬ ነው የሚመስለው። ክብር አንቱ ለጌታ። እዚህ ቦታ ላይ ጌታ ኢየሱስ ክርስቶስ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር አስረክቡ ስል መልክን የለየ ነው። የቄሳር ምድራዊ ገንዘብ ሀብቱንም አስረክቡ፣ የእግዚአብሔር ግን እነዚህ ናቸው። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። ስለዚህ መልክ ምንድን ነው? ምን ይመስላል? እንግዲህ የበግ ካራክተርን ይሄን ያህል ካሳዩአችሁ ጌታ ከኛ የሚፈልገው ካራክተር ምንድን ነው? ጌታ ከኛ የሚፈልገው ምን አይነት ካራክተር ምን አይነት እንድንሆን ነው? ምን አይነት እንድትሆኑ ነው? ለምንድን ነው ታውቃላችሁ? ሃሌሉያ። ጠንካር የሚል በሆኑም ልንገራችሁ፣ ይሄ እግዚአብሔርን ለሚያገለግሉ አገልጋዮች ያዘጋጀው ካለው ትምህርት አንዱ መልክን ማወቅና ክብር ለጌታ ይሁን። ሃሌሉያ። መልካችንን ማወቅ ነው። እኛ እናወራለን፣ እኛ እንድንን አንልም። ቅድም ጁሊያ ትናገር ነበር፣ እኛ እንድንን አንልም። ሰዎች ያውቁናል። ዓለም ሁሉ ታውቃለች። አሜን። ዓለም ሁሉ ታውቃችኋለች። ቅድም ብያለሁ፣ የእናንተን ለምድ ሌሎች መልበስ ይችላሉ፣ እናንተ ሌላን ለምድ መልበስ አትችሉ። አንድ ጊዜ ጌታን ኢየሱስ ክርስቶስን ይሁዳ አሳልፎ ሰጠና ብር ታወለ ከወሰደ በኋላ እኔ አቅፌ የምስሞ ሰው ነው ኢየሱስ። ምክንያቱም አንድ መልክ ያላቸው አንድ መልክ አንድ ካራክተር የሚያሳዩት አንድ ካራክተር ስለሆነ እነዛ ሰዎች መለያየት አቀታቸው። ምን ይመስላል የተኛ ነው እሱ ብለው ድንግርግራቸው ሲወጣ ይሁዳ እንዲህ አለ፣ ምስጢሩን ስለሚያውቅ እኔ አቅፌ የምስመው እሱ ነው ክርስቶስ። አያችን ለምን ብላችሁ ብትሉ ከአስራ አንዱ በምንም ሊለያቸው አይችልም። አንድ መልክ ነበራቸው። አሜን በሉልኝ። አንድ ካራክተር ነበራቸው። አንድ ባህሪ ነበራቸው። እስኪ አሜን። አንድ አነጋገር ነበራቸው። አንድ አካሄድ ነበራቸው። በአንድ ስፍራ ይሰማራሉ፣ በአንድ ስፍራ ይገኛሉ። እሱ እረኛ ነው። እንዲህ ያለ እሱም ሲያስተምር የበጎች በር እኔ፣ በእኔ የሚወጣ ይወጣል፣ በእኔ የሚገባ ይገባል፣ መሰማሪያ ያገኛል። መልካቸው አንድ ነው። ልትለዩት አትችሉ። ቢጫ፣ ቀይ፣ ጥቁር የለም። በጎች ናቸው። የሌላ ለምድ መልበስ አይችሉ። አንድ ለምድ ነው ያላቸው። እስኪ አሜን። ስለዚህ በእሱ ላይ ያለው በእነሱ ላይ ያለው ለምድ አንድ ነው። መለያየት ያቅታቸው። ምን አለ ይሁዳ? እኔ አቅፌ የምስመው እሱ ነው። ክብር አንተ ስትል ጌታ። አሁን ጥያቄ መጥታችኋል ወይ? ወደዚህ እየተጠጋችሁ ነው ወይ? ትክክለኛ ለምዳችሁ ነው የለበሳችሁ ወይ? እናንተ በጎች ናችሁ። የሌላን ለምድ መልበስ አትችሉም። የሌላ ካራክተር የእናንተ መሆን አይችልም። አንድ ካራክተር አለ፣ የመንግስቱ ዜጋ። እስኪ አሜን ሃሌሉያ። ክብር ለጌታ ይሁን። ይህን ሀሳብ ጳውሎስ ለኤፌሶን ሰዎች ሲጽፍ እሱ በትምህርት ጊዜ ነው የሚመጣው፣ ስድስት ነጥብ ጠቅሷል። እነዛ ስድስት ነጥቦች አሁን ጊዜ ስለማይበቃ ወደዛ ለትም ስለምንጸልይ የኛ የበጎች ካራክተር ከዛም አልፎ መልካችን የሚያንጸባርቀው ገጽታችን፣ ልብ አድርጉ፣ መልክ አንዱ ባህሪ ነው ብያለሁ። ባህሪን የበግ ባህሪ ያሳየው ሌላ ገጽታ አለ። እስኪ አሜን። መልክ የሚባል ገጽታ አለ።
Get a tattoo, Mandanami Maslam. Ski Amen. Manini Maslam. Get a tattoo, Manini Maslam. Get a ta, Anagagare Yosena. Get a ta, Wulon Yosena. Cover legatayu. Selezi, Anagagarachu, Akaedachu, Malikachu. Characterachu, Manin Yimaslam. Esarin, voice Xavier. Esarin, voice Xavier. Manin to Maslalach. Ara, so watch me no match. Manit Maslalach. Xavier. Hallelujah. Hallelujah. Mikinatum, Yelef Pesachut lamb the Andina. Mats of Snagger. At the Susso, Lapsachuta. Arogemunon, Alpha. At the Susso, Lapsachuta. Yelef Pesachut, at the Susso. Kasugar, but a minute, Abrachu Butachuan. بأمنك أبراتو تكبراتوان بأمنك بكزيابير أسرار تنساتوان سلزي عمل لمدن للبساتوان عدسو صو السو لبساتوان يا عدسو صو من تنو عدسو صو ست لبسو يهوناتو من تنو من عالبات بميكاتلو كزيه نايالن هون نسالي كزياتو نالو سه نسالي ستو لاتشن هاليلويا هاليلويا كتوات جمرو ببزو يكزيابير قال الزي بوتالاي يتلقك يسمان بقرو تشارجن نكم مسلي نكم نكم تك ديكا نمنسا تك ديكا هون النانتا لمداتشون تككلن يابك نتاتشون تككلن يلباساتشون عدسو صوت يان سبار ركاتشو كلو يتكسا كسي تسليان برتو صلو تندن سليفا لغان زاري زيابير ودسي مدر لما تيالون يكفات الملبن يسابروان Amen. Cover like a tyron. Cover like a tyron. Yat village meter Nafar Satan. Enyaba Gochman. Lela Lam Dubanyan and Tatachin. Lam Do Chachin Lepso. Yerimata Yuogan. Amen. Manuli. Yabakan Lam Dilepso. Yerimata. Hallelujah. Sayhonu Yehone Yemimata. Rasu Barasu Niko Yemimata. Let the fat Yemimata. Yat village meter surround and Nafar San. Lachin and Salisti. Look for Italy. Latia Dom. Raps Capachi, Pilados, Edegena, Pilada Matos, Apachia, Tia, Tuna Masa, Ready Escapia, Medritan, Medeton, Yerek Gadachi, Yetchunder Tarakal Lich, and every night, Lemden Man in the left side chill, Lemden Man in the left side chill, Akdisus of the Rishan, Yetchunder Kadet and Santa Kandesanich, Kadet and Santa Paratanich, Arrestich with the Mayan, Yetafatrish Masrata to chill, Yatrish Masrata to chill. እግዚአብሔር ወደዚህ ምድር ልኳል ምድር ከኔታ ነሳ እየተባረከች ናት መንግስታት ከኔታ ነሳ የተባረኩ ናቸው ነገስታት ከኔታ ነሳ የተባረኩ ናቸው ጦርነትና የጦር ኖሬ ይሰብራል ጦርና የጦር ኖሬ ይሰብራል ያመፀን ጉልበት ይሰብራል ጊዜው ሳይደርስ አውሬ አትመጣ አትነግስም የበግ ለምድ ለብሶ የሚመጣ የበግ ለምድ የለበሰ የሃይማኖት መልክ የያዘ በጌታ በኢየሱስ በጌታ በኢየሱስ በጌታ ኢየሱስ ማፍራስ ተጀምራላችሁ አትችልም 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 ባላችሁ አፋችሁን አውጣችሁ በጆሮ ተናገሩ አትችልም እኔ አለው እኔ አለው እኔ አለባት ምድር እኔ የምቀመጥባት ምድር አትችልም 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 ያትፈልች አትችልም የተፋትልች አትችልም በኢየሱስ አትችልም በኢየሱስ አትችልም ሰራ ይፍረስ ጠምጠጫ አጋለት Yeah.
Yigar machon bal bal tatamka. Eskam bal tasama. Bedebu bal tancha. Besomali al tancha. Shala da ba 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 bos. Andesem yekam belan al tancha. Yekebu bin al tancha. Yesomali al tancha. Shala ya ahun flat out. የተዘገጀ በረከተ መንገድ ነው። በመራብ አለ በሰሜን አለ። ከዚህ በፊት በመራብ እና በሰሜን የሚሳገጅ አሁን በጋምቤላ በደቡብ እና በሶማሊያ አቅጣጫ እሰራለሁ እሰራለሁ። ቄስቱ ስብረት ጦሩ ንቀል ቄስቱ ስብረት ሸላ ዶና ሳፋጃ ሬዳ ሌላ ሶፋጀና ዶና ሶፋጃ ይበለደበው ሶፋጃ Radia Noda Sofaya. The Pakistan Yetanaka. The Pakistan Yetanaka. A children of the fast. Yetanaka. Yetanaka. Messariouch. By Yesus. Basomaria and Tajamigaba. But I'm the like Tajamigaba. But everyone Tajamigaba. What do I have? በሶማሊያ አቅጣጫ በቀላሉ መግቢያ በር ተዘግቷል። ምክንያቱም
ያገለ ኮማንድስ ስጋት ያለው ሰመን እና ምራብ አሁን ሰመን እና ሰይ ምራብ አለ እሱ ለቀው አጣጫ ቀይሶ ነው ወጣ ሲጀመር ፍንስሱ ከፓኪስታን ነው እግዚአብሔር አምላክ እሰብሮ አለ ያለ ካልፋ ይሰጣ ሻንፋ ይሰጣ ሰማይ ካልፋ ይሰጣ ነገ ካልፋ ይሰጣ ታያ አለ በትሪ ታለ ኢትዮጵያን በቦምባር ኢትዮጵያን በጨረር መሪዎቹ ለመምታት ነው ታዘጋጀ። በደንበርጋችሁ ሱ እግዚአብሔር ናገም ያለው ታያለች። በተለይ አሁን ይሄን ሀገር የመረ ያለው መሪ ልጆቹን ለማፈን እና በእጁ ለማስገባት የታቀደ ይችላል። ይሄ ደግሞ ሴራ ከአሜሪካ ተጀመረው ከሎስ አንጀለስ ተጀመረው ይሄ ሴራ። እኛንዳንዱ የሚናገረን ነገር ሲገለጣ ያላችሁ ልጆቹን በማንፈል እሱን ለማንበር ለማርከክ ተደረገ። አያስሙትም ግን ሲመክሩ ይያዛል። ይሄን ተሰማላችሁ ነገር ከሎስ አንጀለስ ተጀመረ ይሄ። ያው በዚህ ምድር ላይ በአለም ጥግ የተነሳ ያለ እጃችሁን ከፍ አድርጉ። ለምን ብትሉ እኔ አይገባኝም። እግዚአብሔር ያውቃል። በጌታ በኢየሱስም አሳባቸው ይፍረስ፣ እቅዳቸው ይፍረስ፣ አላማቸው ይፍረስ። ሮዳ ኤባ ሌዳ ዱናማ ሮዳ ደቦስ ያላጥያቸው ይበለገበበበበበበ ራጃ ሎደቦ ይበለገበየ ሬጃ ዶናማ ያለደበየ ኦ ይበለዶ ሶርፓቻ ዲና ራጃ ዶና አፈረሱ እግዚአብሔር በመንፈሶችን ምድር ይጠብቃል። እግዚአብሔር በመንፈሶች ይጠብቃል። ልባርኩ ሃይማኖት ተደግሞ ባላት ተደግሞ ሊያጣቀ ይችላል ብለ መንግስታችን ያመጣው ስጋት ፕሮፓጋንዳቸው ነው። ያ ፕሮፓጋንዳ ነው ግን በሳር ነው የሚመጣው። በዛ አይደለም ቀማሙ የተቀማመው አመጣው በፓኪስታን አጣጫ የመጣ ጨረር ነው። በክሊኒ መልክ ነው የሚመጣው። ባለስልጣኖች የታለሙትን ለመምታት አእምሯቸውን ለእርባቸውን አበስብሶ ለመግደል የመጣ ነው። ጌታ እግዚአብሔር ቀድሟል። ግን እግዚአብሔር እንዲህ ይላል እንሼ ለምስክርነት በእጃችሁ እጥላለሁ ነው። ከመንግስት እጅ አሳልፌ እሰጣችኋለሁ። በልጆች እጅ አሳልፌ እሰጣችኋለሁ። ታይዟል ይላል እግዚአብሔር። ሻባ ዶላ ማጀና በኢየሱስም አትችልም። በኢየሱስም ስራይ ፈርሷል፣ እቅድ ፈርሷል፣ አለማይ ፈርሷል። ከፈር ሚጃችሁ ልዑል አምላክን አመስግን። ልዑልን አመስግን።
አመስግኑ እያወዛወዛችሁ በለልታ ለጭብጨባ አመስግኑ። እግዚአብሔር ታዋቂ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ታዋቂ ነው፣ ስሙም እግዚአብሔር ነው። የሴችን ምድር ፊት እግዚአብሔር መንፈሱን ላከ፣ ይፈጠራሉ፣ የምድርን ፊት አድሳለሁ ብሏል። እግዚአብሔር እንደተናገረ የሴች ምድር ፊት ያድሳል። የአጥፊ ጉልበት ተሰብሯል፣ ስራቸው ፈርሷል፣ ስራቸው ፀሐይ መጥቶታል፣ ምስጢራቸው ተገለጠ፣ ፕላናቸው ተገለጠ፣ የደበቁት ነገር ሁሉ ይወጣል። ከብርሃኑ ለእግዚአብሔር ሃሌሉያ። እሺ ከፍ አድርጉጃችሁ። ሁለተኛ ጸሎት፣ እግዚአብሔር ለዚች ምድር ሊለቅ ያለው ረድኤት በረከቷ በየትኛውም አቅጣጫ የሚያስተጓጉል ሳይኖር የተዘጋጀ አጀንዳ መልካም እቅድና ፕላኖች ፈጽመው እንዲከናወኑ። ሃሌሉያ ሃሌሉያ። የዚች ምድር መንግስታቶች ያዙት ፕሮጀክቶች፣ ለአገር ለዜጎች የሚጠቅሙ ነገሮች ሁሉ በፍጥነት እንዲከናወኑ የሰማይ አምላክ እግዚአብሔር እንዲያከናውን እነሱ ተነስተው እንዲሰራ እግዚአብሔር እንዲነሳ ከፍ አድርጋችሁ ድን ያሉ አይሎች ከናህምያ ጀምሮ የሰማይ አምላክ ያከናውናል። እኛም ባሪያዎቹ ተነስተን እንሰራለን። ሃሌሉያ። የሰማይ አምላክ መልካም ራእይ ይሰጣችኋል፣ መልካም እቅድ ይሰጣችኋል። እኛም ባሪያዎቹ ተነስተን እንሰራለን፣ ተነስተን እናከናውናለን። ከዚህ በኋላ ምድርን የሚያሳድግ እንጂ የሚያፈርስ አይገኝም፣ የሚያለማ እንጂ የሚነቅል አይገኝም። በጌታ በኢየሱስ ስም ከፍ እናድርግና የምድርን ትውልድ እንወክላለን፣ ወጣቱን እንወክላለን፣ አዛውንትን እንወክላለን። የሰማይ አምላክ እግዚአብሔር፣ የኢትዮጵያ አምላክ እግዚአብሔር ያከናውናል። እኛ ባሪያዎቹ ተነስተን እንሰራለን። እሰራለሁ እያለች ጸሎት እሰራለሁ እሰራለሁ። በሀገሬ ላይ ያለ ፕሮጀክቶች፣ በሀገሬ ላይ ያለ እቅዶች አከናውናለሁ። እግዚአብሔር ያገዘናል፣ ይሰራል። ቤቶች ይሰራሉ፣ ከተማ ይሰራሉ፣ መንገዶች ይሰራል፣ ውሃዎች ይሰራል። ኢትዮጵያ እንደ ገነት ትሆናለች፣ እንደ ኤደንም ትሆናለች። እኛ ባሪያዎቹ ተነስተን እንሰራለን፣ እንንቀሳቀሳለን። እጆቻችን ለመልካም ስራ እናበረታለን፣ እናበረታለን። በሉ አበረታለሁ፣ አበረታለሁ፣ እጆችን አበረታለሁ። እግዚአብሔር ለምድር ለምድር የሚሰጠው እቅድ፣ ለምድር የሚሰጠው ፕላን፣ መንግስታችን የሚያወጣ ፕላን እቅድ አናስተጓጉልም። እንሰራለን፣ እናፈጥናለን፣ እናፈጥናለን። ለሚመጣው ትውልድ ኤደን እናወርሳለን፣ ለሚመጣው ትውልድ ገነት እናወርሳለን። እሻላት ያልሆነ ሰው ጸልን ጸልስ ያመስግን እያመሰግናችሁ በምድሪቷ አካባቢ እየተመላለሳችሁ ወንዞቿን እናለማለን፣ ተራሮቿን እናለማለን፣ ሾለቆቿን እናለማለን። ዳሪቿን እናሰፋለን፣ ዳሪቿን እናሰፋለን። ምድረ ኤደን ትሆናለች፣ ምድረ ኤደን ትሆናለች፣ ምድረ ገነት ትሆናለች። ለብዙዎች ምሳሌ ትሆናለች። ተራሮቿ ይለማሉ፣ ሾለቆቿ ይሞላሉ፣ ውሃዎቿ ይሞላሉ። እንገነባለን፣ እናለማለን፣ እናለማለን። እግዚአብሔር ብሎናል፣ እንድናለን። እግዚአብሔር በኤደን ገነት ተከለ፣ የፈጠረው ሰው ወስዶ አስቀመጠ። እንዲያለመትና እንዲጠብቃት እንድናለማና እንድንጠብቅ ነው የተሰጠን። ይችን ምድር በጸሎት እንጠብቃለን። በጉልበታችን እንሰራለን፣ በአቅማችን እንሰራለን። በአቅማችን ማጀና ሎዳ ሶፋጂያ ከእንግዲህ ወዲህ ሀብቷን የሚዘርፍ አይኖርም፣ ሀብቷን የሚሰርቅ አይኖርም። ሌባ ይያዛል። ሀብቷ አይሰረቅም፣ ሀብቷ አይሰረቅም። የምድረ ፍሬ አይሰረቅም፣ ወርቋ አይሰረቅም፣ የከበረ ድንጋይ አይሰረቅም። እናለማለን፣ ለክብር ትሆናለች። ተናገሩ፣ ተናገሩ፣ አገባለሁ፣ ተናገሩ። እባካችሁ የሰማይ አምላክ ያከናውናል። እኛም ባሪያዎቹ ተነስተን እንሰራለን፣ እንጠብቃታለን፣ እናለማታለን፣ ለልጆቻችን እናወርሳለን። እግዚአብሔር ለዚህ ነው በዚች ምድር ያስቀመጠው። አዲስቷ ሰማይ እስክትመጣ ድረስ፣ አዲስቱ ምድር እስክትመጣ ድረስ እናለማታለን። ምች ምድር ሻዳንዲያ ፕሮስኮፓል የባላደባባባ የሚሰራ እጅ፣ የሚሰራ መንፈስ፣ የሚታጋ ጉልበት ከዚች ምድር ሰነፍ አይገኝም። የሚሰራ ሁሉም ሰራተኛ ይሆናል፣ ሁሉም ትንቱ ይሆናል። የሚሰራ እጅ፣ የሚሰራ እጅ፣ የሚንበረከት ጉልበት፣ የሚያመሰግን ምላስ፣ የሚያመሰግን ምላስ፣ የሚሰራ እጅ፣
የሚበረከቁንበት እዝች ምድራይ ቢገኝ ሰናፎች ሌቦች አይገኙባትም። እግዚአብሔር እንደ እግዚአብሔር ከተማ እንደ እግዚአብሔር ከተማ ልንኖረን ልማለች እንደ እግዚአብሔር ከተማ ሃሌሉያ ሃሌሉያ ሃሌሉያ። አሜን ይባል ይገራችሁ። እግዚአብሔር ከዚህ በኋላ ለጸሎት የሚበረከት ጉልበት፣ ለምስጋና የሚከፈት አንደበት፣ ለሥራ የተዘጋጀ እጅ ይሰጣል። ኢትዮጵያ እንደ እግዚአብሔር ከተማ ትለማለች። ሻላ ዳባዶና ማሳፋያ ሬዲያ ሌን ያስካፋያ። ሁሉም በሥራ መንፈስ ይጠመዳል። ሁሉም የሚሠራ ይሆናል። ሁሉም ይሠራል። ሁሉም በሥራ ስለሚጠመድ ወሬ ይጠፋል። ፖለቲከኝነት ቆየው። አሰተኞች ፖለቲከኞች ማጭበርበር አይችሉም። አመተኞች መቆም አይችሉም። በትክክል ምድሪቷን የሚያለሙት ያለሞታል። የሚጠብቁት ይጠብቋታል። ክብር ለእግዚአብሔር ይሁን። ክብር አንቱ ለጌታ የስ መልኩስ ምንድነው? ጽፋቱስ እናንተ የእግዚአብሔር መልክ ናችሁ። የምድር ፊት እግዚአብሔር በእናንተ ያደሳል። ከዛሬ ጀምሮ ጉልበታችሁ ለጸሎት ይመረከካል። ምላሳችሁ ለምስጋና፣ እጆቻችሁ ለመልካም ሥራ የተዘጋጀ ይሆናል። ሃሌሉያ። እንደ ሰናፎች ተሰብስበን ወሬ አናወራም። ተሰብስበን ቡና አንቀርንም። እየሰራን እንገኛለን። እየሮጠን እንገኛለን። ከዚህ በኋላ ቤተክርስቲያን ታላላቅ ሰራተኞች፣ ታላላቅ ነጋዴዎች፣ ታላላቅ የሚያልሙ ልጆች ይኖሯታል። አራሜን ባሉልኝ ይኖሯታል። ክብር ለጌታ ይሁን። ዲ አይነት ትውልድ ስነሳ ነው ምድር የምትበለጽገው። ያው እንዲህ አይነት ትውልድ እኛም በቤተ ክርስቲያን ውስጥ ያለን ቅድም ጁልያትን እንደነበር እንደ ጳውሎስ በእጆቻችን የሰራን በአንደበታችን ያመሰገንን በጉልበታችን እንጸልያለን። እግዚአብሔርችን ምድር ይባርካታል። ይህ የበረከት አምላክ ነው። ይሄ የክብር አምላክ ነው። ይሄ የሞገስ አምላክ ነው። እስኪ አመን ትላላችሁ? የአምላካችን የእግዚአብሔር ልጅ እንጂ ማንም ልጅ አናይም። ሌሎችን ለሌሎች እናካፍላለን፣ ለሌሎች እናበድራለን። ሃሌሉያ። የተረፈ የእግዚአብሔር ሀብት በእኛ ላይ ይመጣል። የተረፈ ረድኤት በላያችን ላይ ይመጣል። እጃችሁን ከፍ አድርጉ። ቀኝ እጃችሁ ጭንቅላታችሁ ላይ ነው። የእግዚአብሔር በረከት በጻድቅ ራስ ላይ ነው። በረከት በጻድቅ ራስ ላይ ነው። በኢየሱስም አእምሯችሁ ይባረክ። በኢየሱስም የእጅ ሥራችሁ ይባረክ። በኢየሱስም ጸሎታችሁ ይባረክ። በኢየሱስም ልመናችሁ ይሰማ። በኢየሱስም ታላላቅ ፋብሪካ ይኑራችሁ። ማጃጃ ዶናስቴፔጀንዲያ ሮስኮፖቾቾቾ ዲናሊያ ሊባሊዲያስኬፔ። እናንተ ሰዎች ጭንቅላታችሁ እንዳትለቁ። የዛሬ 7 ዓመት በፊት የሆነውን ነገር ልንገራችሁ። እኔ እዚህ መገናኛ ልክ እንደዚህ ጥቂት ሰዎች ዛች በነበረች ብራንች ለጸሎት ይመጣል። ስለ በረከት ጸልይ ነበር። አንድ ሰው ልክ እንደ ጭንቅላቱን ይዞ ጸልየው ከጨረሰን በኋላ መጨረሻ ቢሮ ገብቶ እግዚአብሔር ሰው በቃ ስራ በማጣት በጣም የተከራተትኩ ሰው ነኛ። እሺ አንድ ጭንቅላቱን ይዤ ስጸልይ እግዚአብሔር አንድ ነገር ወደ አይምሮ አመጣል። ምንድን ነው? ሃይላንዶችን እንዲሰባሰብና ሚገዝት ፈልገን ይሸጣል። አያችሁ ጀምሯል። የተጣለው ሃይላንድ የሰበሰበ በእንትን ያደረገ ያደረገ ዛሬ የሚገን የፕላስቲክ ፋብሪካ አለ። ትቀለዳላችሁ። እግዚአብሔር ራእይ ነው የሚሰጠው። እንጀራን ትቶ አይሰጥም። አእምሮ ውስጥ የማይጠቅም ነገር ይከታል። ሃይላንድ በየመንደሩ ያሰባሰበ ልክ ከእንደተራራ ቆላ ልክ እሱ እንዲህ ማድረግ ሲጀምር በዛው አመት ይህን አመልተው ሌላ የሚሰራ ፋብሪካ ተከፈተ። ይረከቡታል። ሚሊነር ነው አሁን። አራመን በሉልኝ። ምንኛ ነው? በኢየሱስ ስም እናንተ ኢትዮጵያኖች ሳትባቁ የበቃችሁ የመሰላችሁ በትክክል ተሞልታችሁ ስራ መስራት ለእናንተ ከባድ ከባድ። ኢየሱስ ጌታ ነው። በጣም ከባድ። እኔ እዚህ ቤት የእኛ ልጆች እየነገርኳቸው እች ልጅ ቡና የምታፈራው ልጅ አሁን ልትወልድ ነው። ይገርማል። ቡና ጀምራ ገባች። አሁን ልትወልድ ነው። ሁሌ አደና ንቃታል። ክብር ለጌታ ነው። እኔ ጋር እዚህ ያሉ ስሩ እያልኳቸው እየመከርኳቸው ሳንቲም ሁሉ ሰጥቼ ሳይሰሩ ከዛ የጠፉ ልጆች አካል። ኢየሱስ ጌታ ነው። በኢየሱስም ከዚህ በኋላ እንደዚህ አይሆንም። አሜን ትላላችሁ? ስራ የእጅ ስራ ይባርካል። ጳውሎስ ዱካን የሰፋል። እኔም የሰራው መስራት አለባችሁ። እስኪ አሜን ትላላችሁ? ጸልይ ይሁን ጸልይ። እግዚአብሔር አይምሮን ይከፍታል። በቃ ያለፈው ተዘጋ። አሁን አዲስ ነገር ይከፍታል።
እንዴት እንደሚያስተሳታከም በማይመስል ነገር በማይመስል ማን ያስባል? አይላም ሰብስበው ገንዘብ ይሆናል ብሎ ማን ያስባል? ዛሬ ምን ይነል ነው? ዛሬ አዲስ አበባ ተቀበልተኝ እሱ ያሰመራቸው የሱ ባሰራተኞች ታች ይሰበስባል ያቀርቡለታል ፋብሪካ ይደረከታል። አራ መንገዱ ላይ በየመንደሩ የተጣለው ሙቱቶ ሰብስበ ናገ ሚሊነር ብትሆነሳ ላለ ባለ ፋብሪካ ብትሆነሳ እስቲ ያዙ አይምሯቸው በጌታ በኢየሱስ በጌታ በኢየሱስ የተከፈተ አይምሮ አዲስ ራእይ የሚያገኝ አዲስ ፕላን የሚያገኝ ያልተረቸውን የሚመጣ ያልተሰራው የሚሰራ በኢየሱስ ይከፈል በኢየሱስ ይከፈል በኢየሱስ ይከፈል ይከፈል በጌታ በኢየሱስ ይህ ማጃት ያ ዶላ የበረደ ለሰበያ ሮሳ ባያ አኔ አንድ ምስክርነት ሰምቻለሁ። ለአገለግላት አጣኝ እጂ ስታገለ ሳገለግላት ነው መሰከረችው። እኔ አላስጀመርኳት ቀድማ ጀምራን እኔ ሲምድር ሰምነ ኤልሳ ቆሎ የምትባል ያ የተወደደ ቆል ታጋለች ቆሎን የጀመረችበት ስትል በሳቅ ነው የምትሆነው። ክብር ለጌታዬ፣ አሜን። ክብር ለጌታዬ። ሰው አንድ ብር ይዞ ቆሎ ገዝቶ ለመሸጥ ይጀምራል? በአንድ ብር የጀመረች ሴት ናት ዛሬ። ኢሮፕ ብትል፣ ኤዥያ ብትል፣ አሜሪካ ብትል፣ እንደውም በአገር ውስጥ አሜ ኤልሳ ቆላ በመከራ ነው የምታገኝ። እግዚአብሔር ለስራ ፈጥሯቸዋል እንድትሰሩ። እስኪ አመን በሉልኝ። እኛ መሀል እዚች ባንክ ቤት አካባቢ የሆነች ዕቃ የምትሸጥ ልጅ ሲሄድና ሲመጣ እንዴት ስለ እሷ ጌታ እንደሚባረገችው ሲንቄ ኢየሱስ ጌታ ነው። እስኪ አሜን በሉልኝ። እግዚአብሔር የሚሰራን ሰው ነው የሚባረክ። ልሰራ እማየር ቢኖር አይብላ አይብላን ያለው ይገርማቸዋል። አይብላ ካልበለ መሞቱ ነው። ልሰራ እማየር ቢኖር አይብላ። እያንዳንዱ በእጁ ሰጠው ለጎደለው ሊያካፍል ይገባል። አሜን በሉልኝ። ስሙ የተባረከ ነው። አረ አሜን በሉልኝ። እኔ እውር እውር አይደለም እውራን የሰራው ነው አገር የመሩ ያለ ልጅ አረቃቂ ተላላቅ አላያችሁ አይነ ስውራን አላያችሁ እነየት ነይት ሃሌሉያ። አንካሳ በውንቸር የሄደ የሚደንቅ ስራ ተወዳድረው አሸናፊ ሲሆን አላየንም ወይ? በኢየሱስ ስም በኢየሱስ ስም የስንፍና መንፈስ ሐራጅን ተከትሎ መጣ፣ ትውልድን ተከትሎ መጣ። ወደ ክብር እንዳንሻጋገር፣ ወደ በረከት እንዳንሻጋገር። እናቶቻችን በረከት መሰል እርግማን የነጠቁብን የማታ እንጀራ ይስጥ ብለው ረገሙ። ይሄን እርግማን እሰብሯለሁ በጌታ በኢየሱስ በጌታ በኢየሱስ። አቀናችሁ እናቶች አባቶቻችን ገና በጠዋቱ የማታ እንጀራ ይስጥ በረከት ይመስላል እርግማን ነው። በጠዋት በራት ኖራለህ፣ ከሰዓት በራት ኖራለህ፣ ልትሞት ከደረስ በኋላ እንጀራ በምሽት ትበላለህ። ይሄ እርግማን ነው። ይሄ እርግማን ነው። አመን ትላላችሁ? ይሄ እርግማን ነው። እኛ የእግዚአብሔር ልጆች ነን። በእጃችን ሰጥተን በእጃችን ሰጥተን እግዚአብሔር አምላክ ያከናናል። እኛ ባሪያዎች ተነስተን እንሰራለን። እስኪ አመን ትላላችሁ? አመን ትላላችሁ? ከእናቶቻችን ማጸን ስንወጣ ውብና ድንቅ ሁነን የተፈጠረ ለመኝ አላለን እግዚአብሔር አላለንም። እግዚአብሔር አብዱን አልፈጠረም። እኛን እንዲህ ያደርገው አረጋችን የተከተለ ግማን ነው። እንሰብረዋለን በኢየሱስም። ከላችን ላይ ይነሳ፣ ከላችን ላይ ይነሳ፣ በኢየሱስም ይነሳ፣ ይነሳ፣ ይነሳ። አቅማችን ያደከመ ያጨለመብን ያጨለመብን ለብዙዎች እንዳንተ እጃችን አስሮ ያስቀመጠ አይኗችን አስሮ ያስቀመጠ በፍራት ያሰረ በፍራት ያሰረ በጌታ በኢየሱስ በጌታ በኢየሱስ ደጅ የዘጋ ደጅ የዘጋ በናዝሬቱ ጌታ በኢየሱስ ደጅ የቆለፈ ደምን ከሰቀሰ የከለከለ በናዝሬቱ ጌታ በኢየሱስ በናዝረቱ ጌታ በኢየሱስ ስለ አፈርሳ እቅዱን አፈርሳ አለማውን አፈርሳ ስለ
ክብር ለጌታ ይሁን። ከዚህ በኋላ ፈጽሞ እግዚአብሔር ይረዳናል። አንድም ሰው ያለ ሥራ ከእግዚአብሔር ጌታ ውስጥ እንዲኖር አይገባም። ሃሌሉያ። መስራት እየቻላችሁ እንድትቀመጡ አይገባም። ፋብሪካንም ቢሆን እናነጋግራለን፣ ሌላውንም ቢሆን እናነጋግራለን። ገብቶ መስራት አገር ምትለመው እንደዛ። አሜን። ፈጽሞ እንዲሁ በባዶ እንጀራ አንበላም አይደለም ያለው ጳውሎስ። ከማንም እንዲሁ እንጀራ አንበላም፣ ከማንም እንዲሁ አንበላም። በእጃችን የሰራን ደክመን የሪካማችን ፍሬን የበላን እናንተ ምስክር ናችሁ ይላል። እኔም የሰራው ምን የሰራው እንዳለ እንድብያለን። አምስት ብቻ ማስተምር ብቻ ላይ ምስል መስራት አለበት። እስኪ አሜን። እሰራለሁ በል እስቲ። እግዚአብሔር ልዩ ልዩ ስራ ሰጥቷል። ሰው አገር ሁና አረብ አገር ሁና አያችሁ ጌት እንደሚሰራው ሰው ይተሰራች ለከተለ ወደ አገረው መጣ። ይሄ ራይድ የሚባለው መኪና ጀመረች። ይገርማችሁ ዛሬ ሴት ልጅ ናት ራይድ መኪና እዛ እየተመጣ ነበር ታውዬ። ዛሬ በቀን ከሚሊዮን በላይ ገቢ ያለው ራይድ መኪና ያለ ሴት ምንም የሌለ ተነስታ ነው ስትጀምር ተተከሰቻው አፍሪካን ያደረሰች አመት ላላችሁ አሁን ራይድ ስታይ ዓለም ሁሉ ላይ ያለ ኔትወርክ አለ። ከእንግዲህ ወዲህ እግዚአብሔር ከኢትዮጵያን ማስነሳት የሚፈልገው እንደዚህ ነው። አመት ላላችሁ ማስነሳት የሚፈልገው እንደዚህ ነው። እስኪ አሜን በሉኝ። በቃ ትክክል ሊኖራችሁ በእጄ ሰራው። እስኪ አሜን። ከማንም እንዲሁ እንጀራ አልበላው። እስኪ አሜን ትላላችሁ። አንበላም በኢየሱስ እንዲሁ አልበላም ማለት በእጄ ሰራለው። አምላኬ ያከናውናል። ራእይ ይሰጠኛል። እይታ ይሰጠናል። ያሳየኛል። ተምቼ ሰራለሁ። አንሰራለሁ። ስለ ጌታ ክብር ስለ ማካይ ሃሌሉያ። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። ክብር ለመንፈስ ቅዱስ ይሁን። አሜን ትላላችሁ። ጥሩ ነው ይሄ ጸሎት። በቃ አያስፈልግም። አሜን በሉልኝ። አያስፈልግም። ጉልበታችን አልቆ አለ። ገና ወዛችን ያለ፣ ጉልበታችን ያለ፣ አእምሮአችን ያለ። ራስሙ ይባረክ። ጥሩ አእምሮን ያለ፣ በመጠጥ ያልተመታ፣ በስጋ ያልተነሰ፣ በጫት በአሸሽ ያልተጎዳ፣ በክርስቶስ አዲስ የተፈጠረ አእምሮ። አሜን በሉልኝ። አሁን አዲስ የተወለደ አእምሮ አለ። እንሰራለን። እስኪ አሜን በሉልኛ። ሰራለን። ሃሌሉያ። ኢትዮጵያን እዚህ አገር ወንድሞቻቸው እህቶቻቸው ቤት መስራት ውርደት ሆኖባቸው አረብ አገር ሄደው ሰው ቤት መከራ ያያሉ። ዴ አረብ አገር ይተሳናል። አሜን በሉልኝ። አንደኛ እህትሽ ሌላ ስራ ብትሰራ ከሆነ እሷ ቤት ያለው ውጥረት ውስጥ እንዳትገባ አንተ ፓርት አንቺ ፓርቷን ትሰራለሽ። ልብስ ብታጥቢ፣ እንጀራ ብትገግሪ። አረ ክብር ለጌታ ይሁን። አዎ ብዙ ነው። ቡና ብታፈልም ብዙ ነው። አረ አሜን በሉልኝ። ብዙ ነው። ሶፍት ብትሸጥም እግዚአብሔር ነው የሚባርከው። ሊስትሮ ላይ ጀምሮ ነው እነ ተካይ ጋና የሚባል ይሄ በዚህ በደቡብ ምዕራብ ይሄ ከጥግ እስከ ጥግ ያለው ሆቴል ባለቤት ሊስትሮ ነው የጀመረው። የሊስትሮ ቃል ተሰቅላለች። በተለይ ጅማ ሆቴል ውስጥ ተሰቅላ ታገኛላችሁ። ከሊስትሮ ተነስተው ነው። ለምንድን ነው የምታፍሩ? ምንድን ነው የሚያሳፍረን? አራመን በሉልኝ። አራመን በሉልኛ። ተካይ ጋ ነው የሚባለው ታውቃላችሁ? ሆቴል ውስጥ ልትገቡ እስኪ አሜን። እነ ሞላ ማሩ የሚባለው በዚህ አገር ያደረሱ ሰዎች ከሊስትሮ ነው የተነሱ። ለአምስት ሳንቲም ዋጋ ሰጥቶ ነው። አምስት ሳንቲም ምን ማድረግ እንዳለበት ገምቶ በእሷ ልክ አስቀምጦ ነው። እኛ ምድር ላይ የኢኮኖሚ ሰዎችም አይደለንም። የኢኮኖሚ ሰዎች አምስት ሳንቲም ዛሬ የት እንደገባች የት ሁላ የት ዙራ የት እንደምትመጣ ያውቃል። በእጃችን ያለው ገንዘብ ትንሿ ምን ሰርታ ምን እንደምታመጣ አንጸልይባትም፣ አንባርካትም። ልክ እንዳገኘን ላጥ ነው የምናደርገው። ስለዚህ እርግማን ይዟት ይሄዳል። አንቀንሳትም፣ አስራት አናወጣም። ይህም አንድ እርግማን ነው፣ አንድ እርግማን ነው። ባለፈው ሳምንት አብያለሁ። አንዳንዶችን አቁሜ ነግሬያቸዋለሁ። በእውነት ከልባቸው ተጸጥተው የነገሩኝም አለ። በአስራታችሁ ታማኝ አይደላችሁ።
አስራት ከለለ እርግማን አለ ማለት ታምችን የሚመታለ እርግማን የሚመታለ ገንዘብ እንድትጠበቅ የሚያርገው አስራት ከእንግዲህ ወዲህ እያቆማችሁ ነው መናገር እዚህ ዛሬ የለችም አንድ የነልጅ አለች 50 ሺህ ያይለን እንዲያውጣ ላንዱ እየሰጠች 50 ሺህ ወንድሟ ሰጠው ባንክ አስቀምጣ አጭበርባሪ ሎተሪ ወጣልኝ ብሎ በዚህ ባሮጌ ፋሽን አባብሎ ተባክሽ ብሎ አልቅሰው አንቺ ደብተር ካለሽ ምን ካለሽ ብሎ ደብተሯ ላይ አየኝ እንደው አንቺ ቀንመሽ ታውጣሽ ባለው ይሄን ይገባ ብሎ ወስተው 50 ሺህ እያየች 50 ሺህ ቆጥራ ከባንክ አውጣ ሰጠች እሱ ከሄደች በኋላ በነነች የዛሬ ወር አካባቢ ሆኖ ነው ብላችሁ ምክንያቱም 50 ሺህ ወንድም ሲሰጥ 500 የእግዚአብሔር ናት አይደለም ወይ 5000 የማን ናት የእግዚአብሔር ናት ለእግዚአብሔር ምን ፉቅ ናችሁ ለእግዚአብሔር ምን ፉቅ ሆነ እግማን መሸከም የለብን በኢየሱስ ጸብር ያለ ከዚህ የተነሳ ባለፈው ብያለሁ በቤተ ክርስቲያን ውስጥ ያሉትን አገልጋዮችን ምእመናኖችን የኛ አካል ነን ካለው ልስታቸውን አያለሁ የገንዘብ ብዛታቸው ጋር አይደለም እኔ ጫወታለሁ እልክንስ በደም መጸለይ ይችላል አንድ ብር አስራት የከፈለች ምክንያቱም ካላት ነው ያደረገች እስኪ አሜን ከዛ ጀምራለሁ 10 ብር ብታገኝ አንድ ብር የእግዚአብሔር ነው አራመን ባሉልኝ ከዚህ ጀምራለሁ ከዚህ ነው የሚጀምረው ምክንያት እያየን ነው እየተናበበ ነው እግዚአብሔር ፊት ለፊት መታየት አለበት እስኪ አሜን ትላላችሁ ወይ ዛሬ ለአንድ ትናት ጸልይ ነበር አውራት ነው ረጅም ጊዜ አቃል እግዚአብሔር ፊት ለፊት መታየት ስላንቺ የሚችለው አንቺ ታማኝ ስትሆኚ ነው እኔ ቃል ለምታለሁ ለምን ባሳ ታማኝሽ ወይ በጣም ልክበት እንዴ ኮንች እኔ እግዚአብሔር ማያዝ ይችላል እስኪ አሜን አድርጉና ጠይቁኝ ይላላ ሃሌሉያ ጠይቁኝ ይላል ስለዚህ የእግዚአብሔር ቤተሰቦች ይሄን ነው ማድረግ ያለብን ይሄ ነው ጸሎት የመጣን ዳዊት መጥገም የለብንም በሚቀጥለው ሳምንት ምስክርነት ይዛችሁ እንዴት መጥፈልጋል አሜን መስማት ፈልጋል በዘርግ እግዚአብሔርን አገለግላለሁ በዘርግ እናንተንም አገለግላለሁ ወደ ጌታ ማቀርባችሁ ልትሰልል እስኪ አሜን ጸሎታችን እንዳይከለከል ከኛ ዘንድ እንክን እንዲኖር አንፍቅ በጣም ሲምፕል የሆነ ነገር ሲምፕል ቀላል ነገር እስኪ አሜን ቀላል የሆነ ነገር ሰው ራሱንም እግዚአብሔርን ሲያታልል ይውላል ማቸም ዛሬ እዚህ ቁሜ ማገለግለው ሳልበላ አይደለም ሳልጠጣ አይደለም ወይም በታክሲ ሳልመጣ አይደለም ታዲያ ከበላው ከጠጣው በታክሲ ከመጣው እግዚአብሔር ከሰጠኝ አስራት መክፈል አለብኝ አይደለም ወይ አይደለም ወይ አዋ እግዚአብሔር አልሰጠንም ብለን እግዚአብሔር ማመት አንችልም አንችልም ወይም ስራ እስኪሰጠን አይደለም ማስራት ምንለው ከምታገኙ እስኪ አሜን በመንገድ ላይ አንድ ሰው ረድተው 10 ብር ቢሰጥ ማን ነው ያን ሰው ያራራው ማን ነው ያራራው እግዚአብሔር ነው አይደል እግዚአብሔር ነው የሚያራራ እግዚአብሔር ነው ጫካኝ ያርገው ስለዚህ በጣም ብዙ ሰዎች በዚህ ችግር ስላለባቸው ሰዎች እንኳን አይራራላቸው አራመን በሉልኝ እኔ እግዚአብሔር አምላኬ ምስክር ነው ሰዎች ይራሩልኛል አራመን በሉልኝ እየዚህም የምኑ እንትን ነበርና ልጆች ላካ መማር ነበረባቸው አልተመዘገቡም ቁጭ ብለው ከፋ አልተመዘገቡም ይገርማቸዋል እና የልጆች ብቻ ከኮሌጅ ተማሪዎች ጨምረው ሰማይ ነው ከነምናቸው ምናቸው በአመት ቢያንስ 150 ሺህ ብር ይጠይቃል ምን ማለት ትራንስፖርታቸው ተራቸው ምናቸው ያመቶ ነው ማለት አሁን ግን ለቅድሚያ ምዝገባ ቢያንስ 15 ሺህ ብር የሚያስፈልግ ጉዳይ ነው ለካ እርስትም ብያለሁ ትምህርት ብሎ የሚወራም ሰምቻለሁ አቅም እዚህ ከወንገል ጋር ወንገልን አጣድፋለሁና ትላንት ወዲያ ትንሽ ልጅ ትንሿ ምትገርም ልጅ ናት ዩኒክ ናትና ዳዲ አለች አቤት ትገርማለ ያለች ምን ነው አልኩኝ በጣም ምትገርምና ያለች ደጋገ ምን ሆነሻላል እንዴ እኔ ምን ታምረን ሰው እንድንሆን ትፈልጋለህ አትፈልግም ማለት ውይ እኔ ቆንጆ ይሄ አለ ሌላ ማን አለኝ ለእናንተ ያለ ምን ነው አልኩኝ ወግ ነውና ታዲያ እንደ ኮኔ አላስመዘገብከን
ስለ ትምርትም አላወራ ምንድነው የሰራከ ያለው በዘና ሰምቻል አ አሁን ጥቅም 9 ትምርት ጀምራሉ ነው መንግስት ነገር ሰምቻል አንተ ዝም ብለህ ጧት ወጥተህ ስሰብዱላለህ ትመጣል እኛ ሳንማርም እኛ ናቂ አገልጋይ አንሆንም ማለት ነው አለቻ ምንም አላልኩም ከግራው አስር በርከክ ብዬ ግንባራን የሰንኩኝ ማማዬ ከይ ጌታኮ ትልቅ ነው አፍታም ነው ያስመዘግባቸዋል ትማራላቸው በፊታችሁ እላለሁ በፊታችሁ እላለሁ አልዋሽም በጌታ ፊት አላሳንሰው ለነሱ ትምርት ቤት ምዝገባ አይደለም እቺ ወልድ ይሄ ባል ባል ብለው ትጫርሱና አየር ታይዟል ትራንስፖርትም ትንሽ እዚች ራያድ የምትባለው ምታርቅ እንትና ይሄ የዚ አምስተኛ ዙር የአምስተኛው ወንገል ጉዞ ሁለተኛ ዙር ላንዳንዶችን በልብያለው ሁሉም በልተው ጫርሶ ነው መሰለኝ የለም አንድት ልጅ እናት ሳንተም ልካ ይሄ አቃቂ ቃልት የታከለ ነው እብን ለታክሲ ለምን ለምን አጣቀመ ነበር የሚያስተምረውን ልጅ የታክሲውን ሸፈነ ነበር እነዚህ ወጥቶችን አቃለ ኢትዮጵያን አስተጋሪን ነው በአል ምን ይባላል እንዳለ ባንክ ያለውን ተጨርሶና ገና ሰርታችሁ ነው አስራት የሚታሰብ ከበር ለጌታ ይሁን እንዲህ ብዬ ተናግሬ በቃ ሳሙኑን ትመዘግባላችሁ ብዬ ትስለኝ ትልቀውንም እናንተስ በቃ የኛም አሁን ዩኒቨርሲቲው ምንም እንግዲህ መንግስት የተንቀሳቀሰ ያኛው ገና ስምንተኛ ነው ሚኒስትሪ ይወስታል እሱ ከዛ በኋላ ነው ወደ 9 ነው የሚሄደው ምን እንደሚሆን አናውቅምና ብዬ ይገርማቸዋል ከነሱ ጋር እንዲያወርቼ ገደም ስል ማታ እዚው አገር አንድ ቴት ደውላ እሚገርም ነው ልጆች ተመዝግበዋል አለች እስቲ ማን ነገራት እስቲ ማን ነገራት እኛ ከእግዚአብሔር ጋር ያለው መስመር ብቻ ይስተካከል ልጆች ተመዝግበዋል አለች እንግዲህ መዘግባሉ አልኩ እኔ ጋር ችግር አለ የሆነ ነገር አፈን ብቻ አላመጣም እሉኝታ የሚባል መጥፎ ነገር አለ ይመዘግባሉ ጌታ ይመስገን ዛሬ እንደም እንዲያንስተው እንድንድብያል የኔ ልጆችም አልተመዘገቡ የኔ ልጆች ሰኞ ይመዘግባሉ ስለዚህ እነሱም ይመዘግባሉ የነሱ መመዝገቢያ ናጌ አመጣሉ አለ አይጨባጨብም ንቀኝ ነው ምን አለ ጌታ ጨባጨብ ማን አለኝ እኔ አጫጭቡልኛ ጠራውትና ቃሊ ይኸውላችሁ የእናንተ መመዝገቢያ ናገኝ መጣላል እውነትንም ላችሁ ምን ልላችሁ ፈልጌ ነው እናንተ ለእግዚአብሔር ታማኝ ስትሆኑ ስለ እናንተ እግዚአብሔር ታማኝ ነው አሜን እምኑሮ ኑሮ ጌታ ያቃል እናንተም ታቁታላችሁ ግን ለጌታ ታማኝ ሁኑ ታማኝ ባለመሆን ለቤተ ክርስቲያንም ለትውልድም ምክንያት እንዳንሆን ፈጽመው ታማኝ ሁነን አሜን ከኛ ከኔ በኋላ ለሚመጣው ትውልድ ለልጆቼ መልካም መሆን አለብኝ እስኪ አመን ትላላችሁ ጥቃቅ በሚሆነው ነገር እግዚአብሔር እንድታዝበኝ አልፈቅድም ሃሌሉያ ሃሌሉያ ክብር ለጌታ ይሁን ጥቂት እንድታዝበኝ ፈቅዳል ክብር ለእግዚአብሔር እሺ ጸልየን ጨርስ ሲባዛባችሁ ጥሩ አለ ምክር ሲባዛ ጥሩ አለ ጭንቅላት እንዳይፈነዳ ጌታ አባት እናመሰግናለን በመክረ ግሩም በሰራጅክ ትልቅነ ለማናችን ሰማ ጸሎታችንን ማደመድ እኛንንም አበረታን አነቀን እናመሰግናለን ከዚህ በኋላ ያለው ዘመናችን ለክብር ብቻ ሆኖ አንተ እንድትመሰገን ላንተ ሰጠናል ወደ አባታችን ሆይ ትልቁን እዳችን ከፍለ ትልቁን መርገማችን ሰብረን እዳችን ተከፍለው በናጻነት ልናመልክ ናጻነትን ሰጠን እናመሰግናለን እባክህ ታማኞች አድርገን አንተ በምንም አትተማም እኛ ዘንድ ነው ጉድለት የሚገኘው ፈጽመው ጉድለት እንዳይገኝብን በመንፈስ ያነቀን የረዳን ያገስከን እንድትመረን እንጸልያለን ልጅህን ነው የሰጠህን አይደለም የፊታችን ወዝ አይደለም ልጅህን ነው የሰጠን እኛም የፊታችን ወዝ ላንተ ታማኝ በመሆን እግዚአብሔር ሆይ ዘመናችን ካንተ ጋር እንዲሆን ራሶቻችን ላንተ ሰጠን በቅርብም በሩቁ ነው ይሄን መልእክት ለሚሰሙ ሁሉ መንቀት ይሁን በኢየሱስ ስም
አሜን። ተባረክ።